ውድ የዚህ ቻናል ተከታዮቼ እንደምን ከረማችሁ? ዛሬም በአዲስ ርዕስ መልሰን ተገናኝተናል። የዛሬው ርዕሳችን ስለ ፕላዝማ መምብሬን ወይንም ስለ ሴል መምብሬን ይሆናል ማለት ነው። ስለ ፕላዝማ መምብሬን ወይም ሴል መምብሬን ወይም አንዳንዶቹ ፕላዝማሊማ ብለው ይጠሩታል። ይሄ ፕላዝማ መምብሬን ሴል መምብሬን ወይንም ፕላዝማሊማ ኢትስ ዘ አውተር ከቨር ኦፍ አኒማል ሴል። ስለዚህ ማንኛውም አኒማል ሴል የውጭኛ ሽፋን ከውጭ ሸፍኖ የሚገኘው ፓርት ሴል መምብሬን ወይንም ፕላዝማ መምብሬን ወይንም ፕላዝማሊማ ብለን እንጠራለን። ይሄ ፕላዝማ መምብሬን ኢትስ ሺት ላይክ ስትራክቸር ነው that surround the cell። ሴልን ሸፍኖ የሚገኝ ሴልን ስናስብ ሁልጊዜም ሶስት ዋና ዋና ኮምፖነንቶች ሴል ባዮሎጂን ሶስት ኮምፖነንቶች አሉ። ሴል መምብሬን አለ፣ ዜን ሳይቶፕላዝም አለ፣ ኢንተርናል ፓርት፣ ዜን ኒውክለስ አሉ። እነዚህ ሶስቱ ዋና ዋና ኮምፖነንት ኦፍ ሴሎች ናቸው። ዛሬ የምናየው ስለ መምብሬን ነው፣ ስለ ፕላዝማ መምብሬን ወይንም ሴል መምብሬን ነው። ኢትስ ዘ አውተር ከቨር ኦፍ አኒማል ሴል ተብሎ ዲፋይን ይደረጋል። ኦር አንዳንዶቹ ዘ ባሪየርም ብሎ ይጠሩታል። that separate the intracellular fluid compartment from the extracellular fluid compartment. you see ሴልን ከኢንትራሴሉላር ፍሉድ ኮምፓርትመንቱ እና ኤክስትራሴሉላር ፍሉድ ኮምፓርትመንቱን ለይቶ ያስቀመጠው ኮምፖነንት ምን ተብሎ ይጠራል? ፕላዝማ መምብሬን ወይንም ሴል መምብሬን ብለን እንጠራለን። it serves as a mechanical barrier that traps needed molecule within the cell ማለት ነው። ይሄ መምብሬን ሴል መምብሬን ወይንም ፕላዝማ መምብሬን ወይንም ፕላዝማሊማው ኢንሳይድ ያሉትን ነገሮች እና አውትሳይድ ያሉትን ነገሮች ለይቶ እንደፈለጉ እንዳይቀላቀሉ በመካከላቸው እንደ ባሪየር እንደ ግድግዳ ለይቶ ያስቀምጣል ማለት ነው። ያ ማለት አይቀላቀሉ ማለት ሳይሆን የሚያስፈልጉ ነገሮች እንዲገቡና እንዲወጡ ሲፈቅድ ግን እንደፈለጉ እንዳይገቡ እንዳይወጡ ያደርጋል ማለት ነው። ማን? ፕላዝማ መምብሬን ኦር ሴል መምብሬን። ለዚህ ነው ሴሌክቲቭሊ ፐርሜብል ይሉታል። ይህንን መምብሬን ሁሉንም አያሳልፍም ማለት ነው። ሴሌክት ያደርጋል። በውስጡ በቀላሉ እንዲያልፉ የሚፈቅድላቸው ሳብስታንሶች አሉ። አንዳንዶቹ ደግሞ በቀላሉ አያልፉም ያንን መምብሬን። ለምን ሲባል ወደ በኋላ ላይ እናያለን። ምክንያቱም እንደሆነ በግልጽ ወደ በኋላ ላይ እናያለን። ይህንን ፕላዝማ መምብሬን ወይም ሴል መምብሬን የተሰራበትን ንጥረ ነገሮች ስናይ ሶስት ዋና ዋና ንጥረ ነገሮች ይህንን መምብሬን ሰርተውታል። ፕላዝማ መምብሬን በተለይ ከፕሮቲንና ከሊፒድ ነው የተሰራው። ኢንታይርሊ ኮምፖዝድ ኦፍ ፕሮቲን ኤንድ ሊፒድ ነው። ሬሾቸው ሲታይ 55%ቱን ፕሮቲን 42%ቱን ሊፒድ ነው። የተቀረውን 2 ወይም 3%ቱ ካርቦሃይድሬቶች ናቸው ፎርም ያደርጉት። ስለዚህ ሴል መምብሬን ወይም ፕላዝማ መምብሬን ስናይ ከሶስት ዋና ዋና በተለይ ሁለቱ ዋና ዋና ሜን የምንላቸው ፕሮቲንና ሊፒድ ናቸው። ስለዚህ ፕሮቲኑ 55%ቱን ሲይዝ ሊፒዱ ደግሞ 42%ቱን ይዟል ማለት ነው። የተቀረውን 2 ወይም 3% ካርቦሃይድሬት ፍሪሊ ሳይሆን እሱም ወደ በኋላ ላይ ያለ ግላይኮሊፒድ ፎስፎሊፒድ ሆኖ ነው ካርቦሃይድሬቱ። ፐርሰንቴጅ ፖርሽኑን ስናይ ይሄን እንዳልኳችሁ ፕሮቲኑ 55%ቱ ነው። ሁለተኛው ደግሞ ሊፒድ ፓርቱ ነው። ሊፒድ ፓርቱ ስናይ 42%ቱ ነው። ይሄም ሊፒዱን ስናይ ደግሞ ሶስት ዋና ዋና ሊፒዶች አሉ። ፎስፎሊፒድ አለን፣ ኮሌስትሮል አለን፣ ኒውትራል ፋቶች አሉ ማለት ነው። እና የመጨረሻውና 2 ወይም 3% ነው ብለን የምንወስደው ማለት ነው ካርቦሃይድሬት ኮምፖነንቶች። the major components that form cell membrane ኮምፖዚሽኑ ሲታይ ዋና ዋና ነገሮች ሁለት አሉ ብያቸዋለሁ፣ ፕሮቲንና ሊፒድ ፕላስ በተወሰነ መጠን ቢሆን ካርቦሃይድሬት አለበት ማለት ነው ሴል መምብሬን። ስለዚህ ስለ ሴል መምብሬን ስናስብ ከነዚህ ሶስት ዋና ዋና ንጥረ ነገሮች ነው ፎርም የተደረገው ያ ሴል መምብሬን ፕላዝማ መምብሬን ወይም ፕላዝማሊማ ኢንትራሴሉላር ኢንሳይድ ዘ ሴል ያለፋል። ዘ ሴል ውስጥ ያለ ፍሉድ እና ከሴል ውጭ ያለው ፍሉድ እንደፈለጉ እንዳይቀላቀሉ እንደ ባሪየር የሚያገለግል ማንኛውንም አኒማል ሴል ሸፍኖ የሚገኝ መምብሬን ተብሎ ይጠራል። ፕላዝማ መምብሬን ወይንም ሴል መምብሬን ተብሎ ይጠራል ማለት ነው። ይህን ፕላዝማ መምብሬን እዚህ ጋር ፊገሩን እንደምታዩት ወይንም ሴል መምብሬን ብለን የምንጠራው እንደምታዩት ፊገሩ እንደምታዩት ሴል መምብሬን ወይንም ፕላዝማ መምብሬን ነው። አክታስ እንደምንድን ነው የሚያሳየው? እንደምን ያሳያል? እንደምታዩት ደብል ሌየር ነው። እንደምታዩት እዚህ ጋር ደብል ሌየር ነው። ከላይ ፓርት አለው፣ ከስር ሌላኛው ንጣፍ አለ። 2 ሌየር ነው ሴል መምብሬን ወይም ፕላዝማ ፎስፎሊፒድ ባይሌየር ነው ይሉታል አንዳንዶቹ። 2 ሌየር አውተር ሌየር አለው፣ ኢነር ሌየር አለው። አውተር ሌየር ይሄንን ፓርት ሲታዩት ከላይ አውተር ከኤክስትራሴሉላር ጋር፣ ይሄ ደግሞ የውስጠኛውን ብትወስዱ ከኢንትራሴሉላር ፍሉድ ጋር የሚገናኝ ፓርት ማለት። ለዚህ ደብል ሌየር አለ። እንደምታዩት ሌሎቹ ይሄ ፎስፎሊፒድ
ሊፒድ ፓርት አለው፣ ፕሮቲን ፓርቶች ናቸው። እነዚህ ደግሞ እንደምታዩት እነዚህ አንዳንዶቹ ፕሮቲኖች እንደ ቻናል፣ እንደ ካሪየር፣ እንደ ሪሴፕተር፣ እንደ ኢንዛይም ሰርቶ ሲታይ በኤሌክትሮኒክ ማይክሮስኮፕ ሲታይ ይሄ ሽፋን ይሄ ሜምብሬን ሲታይ ሞዛይክ ሞዴል በጣም ደስ የሚል አትራክቲቭ ፊገር ነው። በዚህ የተነሳ አንዳንዶቹ ፍሉድ ሞዛይክ ሞዴል ነው ብለው ይጠሩታል። ሴል ሜምብሬን ከላይ ፍሉድ አለው፣ ከስር ፍሉድ፣ ከላይ ያለው ኤክስትራ ሴሉላር ፍሉድ ነው፣ ከታች ያለው ደግሞ ኢንትራ ሴሉላር ፍሉድ። በፍሉድ መካከል የሚገኝ ሞዛይክ ስትራክቸር ተብሎ ይጠራል? ሴል ሜምብሬን ወይም ፕላዝማ ሜምብሬን ተብሎ ይጠራል። በጣም አትራክቲቭ ስትራክቸር ነው በኤሌክትሮኒክ ማይክሮስኮፕ ሲታይ ሴል ሜምብሬን። እነዚህ ስትራክቸሩ ሊፒድ ፓርቱና ፕሮቲን ፓርቱ ነው። አንዳንዴ ግላይኮፕሮቲኑ የካርቦሃይድሬት ፓርቱ ይሄ በጣም አትራክቲቭ ስትራክቸር እንዲኖሩ አስችሎታል ሴል። ለዛ ነው አንዳንዶቹ ፍሉድ ሞዛይክ ሞዴል ነው ብለው ይጠሩታል ሴል ሜምብሬን። ይሄ ሴል ሜምብሬን እስኪ እያየን እንሂድ። ይሄን ሴል ሜምብሬን ኮምፖዚሽኖች ነው። ስለዚህ ጀነራል ፋንክሽን ኦፍ ሴል ሜምብሬን ፋንክሽኑ ምንድነው ሲባል አንደኛ ፊዚካል አይዞሌሽን፣ ቅድም እንዳልኳችሁ ኢንትራሴሉላሩን ኢንሳይድ የሚገኝ ፍሉድ ከኤክስትራሴሉላሩ ለይቶ ያስቀመጠው ሴል ሜምብሬን ፊዚካል ባሪየር ዛት ሴፓሬት intracellular fluid compartment from the extracellular fluid compartment. This is one basic importance or function of cell membrane. ስለዚህ ኢንሳይድ ያለ ፍሉድ አውትሳይድ ካለ ፍሉድ እንደፈለገ እንዳይቀላቀል እንደ ባሪየር ሆኖ ያገለግላል ማለት ነው። ሌላኛው ሬጉሌሽን ኦፍ ኤክስቼንጅ ዊዝን ዘ ኢንቫይሮንመንት ሬጉሌት ያደርጋል። የሚገባውን የሚወጣውን ነገር ኮንትሮል ያደርጋል፣ ሬጉሌት ያደርጋል። this is also another importance of cell membrane. Control the entry of ions and nutrients into the cell. ማን ይገባል ማን ይወጣል፣ ማን ይግባ ማን ይወጣ የሚለውን ነገር ሁሉ ኮንትሮል የሚያደርግ ነው ሴል ሜምብሬን። ሌላኛው ጥቅሙ አዮን ፍሎ ኤሊሚኔሽን ኦፍ ሴሉላር ዌስት፣ ሌላ ደግሞ ሴሉላር ዌስቶችንም ኤሊሚኔት ያደርጋል ማለት ነው። ስሮ ኢት ወደ ውጭ ይወጣሉ ማለት ነው። ሶ ዲስ ኢዝ ዘ ኢምፖርታንስ ኦፍ ፕላዝማ ሜምብሬን ኦር ሴል ሜምብሬን ኤንድ ዘ ሪሊዝ ኦፍ ፕሮዳክት ፍሮም ዘ ሴል። አንዳንዴ ሪሊዝ ያደርጋሉ ሴሎች ያመረቱን ነገር ወደ ውጭ እንዲወጣ የሚያደርግበት አጋጣሚ አለ ማለት ነው። ሶ ዲስ ኢዝ ዘ ኢምፖርታንስ አይዞሌሽን ሬጉሌሽን። ሌላኛው ኢምፖርታንስ ኦፍ ሜምብሬን በምናይበት ኮሚኒኬሽን ቢትዊን ዘ ሴል፣ ኮሚኒኬት እንዲያደርጉ ሴል ከሴል ጋር ኦር ዘ ኢንቫይሮንመንት። ምክንያቱ ኮንቴን ፕሮቲን ዛት ኢኔብል ዘ ሴል ቱ ሪኮግናይዝ ቢኮዝ አንደኛ ሪኮግናይዝ እንዲያደርጉ የራሳችን ሴል ከፎሪን ሴል ጋር አይደንቲፋይ እንዲያደርጉ። ፎሪን ሴል ወደ ሰውነታችን ሲገባ ሁልጊዜም ሰውነታችን ይቆጣል አይደል? አንቲቦዲ ያዘጋጃል ለዛ ለፎሪን ሴል የማይሆን አንቲቦዲ የሚጎዳውን። ስለዚህ ያንን መጀመሪያ ከማዘጋጀቱ በፊት ማወቅ አለበት። ስለዚህ የራሱን ነገር የራሱን ወዳጅ የራሱን አይነት እንዲለይ እንዲያቅም ያስችላል ማለት ነው። ዚስ ሜምብሬን ሴል ሜምብሬን አንድ ከዛ በኋላ ሪስፖንድ እንዲያደርጉ ስትራክቸራል ሳፖርት። ሴል ሜምብሬን ምንም እንኳን ፍሌክሲብል ቢሆንም ሴሉ ስትራክቸራል ሳፖርት አለ። ሳይቶስክለተል በደንብ ጠንካራ እንዲሆን ቦታውን እንዲያስጠብቅ ያስችለዋል። ሰፖርቲንግ ዘ ሴል ሜምብሬን ሆልድ ሳይቶስክለተል ኢን ፕሌስ ቱ ሜንቴን ዘ ሴል ሼፕ ስትራክቸሩን እንዲይዝ ያ ሴል ስትራክቸሩ እንዲይዝ ያስችለዋል ማለት ነው። ሶ ዲስ ኢዝ ዘ ኢምፖርታንስ ኦፍ ሴል ሜምብሬን ጀነራል ፋንክሽን ይታይ ይሄን and create a specialized junction between adjacent cell አንዱ ሴል ከአጀሰንት ሴል ጋር እንዲገናኝ ያስችላል። ሶ ኦልሶ and between cell and extracellular matrix ጋር እንዲገናኙ የሚያደርግ ሌላ ፋንክሽን ነው። ስለዚህ አይዞሌት ለማድረግ ሬጉሌት ለማድረግ ኮሚኒኬት ለማድረግ and ሰፖርት ለማድረግ ሴል ያገለግላል ማለት ነው ሴል ሜምብሬን። ሶ this cell membrane when we see the composition we say that there are three main components። በተለይ ሁለት ዋና ዋና የምንለው ሊፒድ እና ፕሮቲን። let's see one by one እስኪ ያንዳንዱን እያየን እንሂድ። lipid component of the cell membrane. So when we see the lipid component of cell membrane, this plasma membrane is a fluid in nature and according to the fluid mosaic model of the membrane. So fluid mosaic ነው you see it's a mosaic structure surrounded by the fluid. The outer fluid so called extracellular and the inner fluid intracellular. It's a fluid mosaic model ነው ብለን እንጠራለን ይሄን ሊፒድ cell membrane. So ይሄ cell membrane በተለይ phospholipid bilayer the bilayer of the cell ነው። cell membrane ሁለት ሌየር ነው ያለው the outer እና the inner layer. So this double layer of the membrane is made from lipid ነው። በተለይ ይሄ ሁለቱ ደብል ሌየሩ የተሰራው በተለይ አንዱ ሊፒድ ነው ማለት ሊፒድ ፎርም the basic structure of the membrane። ስለዚህ ቤዚክ ስትራክቸሩን የደብል ሌየሩን ፎርም ያደርገው ማለት ነው ሊፒድ ነው። ሶ ሊፒድ ሞለኪውልስ ላይ arranged into two parallel rows forming the lipid bilayer። እሺ ቅድም ከላይ እንዳየነው ፊገሩን ቅድም እንዳየነው እሺ አውተር ፓርት አለው ኢነር ፓርት አለው።
ስለዚህ አውተር ፓርቱና ኢነር ፓርቱን ወይንም አውተርና ኢነር ደብል ሌየሩን ፎርም ያደርገው በተለይ ይሄ ሊፒድ ፓርቱ ነው ማለት ነው። ሶ ሊፒድ ፓርቱን በምናይበት ሰዓት ደግሞ 3 አይነት ሊፒዶች አሉ ብለናል ቅድም ስናይ ፎስፎሊፒድ ስፓይኖሊፒድ ሌላው ፎስፎሊፒድ ኮሌስትሮል አለ ሶ when we see this ፎስፎሊፒድ ስፓይኖሊፒድ ኮሌስትሮል በምናይበት ሰዓት በተለይ ይሄ ነው አንዷን ሊፒድ ኮምፖነንት ሴል ሜምብሬን ገንጥለን ብናይ ለምሳሌ ፎስፎሊፒዱን ብናይ 2 ፓርቶች አሉት እዚህ ጋር እንደምታዩት the head part አለ ከላይ እና the tail part ከስር ምናዩ tail part እዚህ ጋርም ይሄንኛው ይሄ ለምሳሌ አውተር ፓርቱ ነው ወተር አሉ ይሄ ኢነር ፓርት ኢንትራሴሉላር ፓርቱ ነው ከስር you see our head part of the ፎስፎሊፒዱ ወደ ፍሉዱ ነው ወደ ፍሉዱ ነው ኤክስፖዝ ይሆኑት ማለት ነው the tail part of ፎስፎሊፒዱ ስታይ የሁለቱም ቴል ፓርቱ እርስ በርስ ቴል ፓርቱ ፊት ለፊት ሲታዩ ሄድ ፓርቱ ግን ወደ ላይ ናቸው አንዱ ወደ ላይ ሌላው ወደ ውስጥ ወደ ፍሉድ ፓርቱ ነው ለዚህ ነው አንዷን ፎስፎሊፒድ ገንጥለን ብናይ 2 ኮምፖነንቶች አሉት the head part እና the tail part so the head part of ፎስፎሊፒድ ምን ተብሎ ይጠራል ሃይድሮፊሊክ ኦን ፖላር ፓርት ብሎ ይጠሩታል the polar head ተብሎ ይጠራል በቀላሉ ከውሃ ጋር ሪአክት water loving part ይላሉ አንዳንዶቹ ደግሞ በቀላሉ ከውሃ ጋር ሪአክት ማድረግ ይችላል but when we see the tail part of phospholipid is fatty acid chain ብለምጣው it is hydrophobic ነው ፎቢያ አለበት ውሃና በውሃ ውስጥ የሚሟሙ ነገሮች በቀላሉ በዚህ ስር ማለፍ የማይችሉበት ምክንያት ምንድነው ሲባል because of the tail part of phospholipid you see እነዚህ በውሃ ውስጥ የሚሟሙ ነገሮች በቀላሉ ሴል ሜምብሬንን ክሮስ አያደርጉም ቅድም እንዳየነው ሴሌክቲቭሊ ፐርሜብል ነው ብያቸዋል ሴሌክት ያደርጋል ማንን በሊፒድ ውስጥ የሚሟሙ ነገሮች ይሄንን ሜምብሬን አልፎ በቀላሉ ሲሄዱ በውሃ ውስጥ የሚሟሙ ነገሮች ግን ማለፋቸው ለምን ቢባል ዋናው ምክንያት ምንድነው the tail part of phospholipid ነው because this tail part of phospholipid is hydrophobic ነው phobia for water and water soluble substance you see ውሃና በውሃ ውስጥ የሚሟሙ ነገሮች በቀላሉ ይሄንን ሜምብሬን ማለፍ ይሄ እርስ በርስ በውሃ ውስጥ የሚሟሙ ነገሮች ሲመጡበት ይኮማተራል በዚህ የተነሳ እላዩ ላይ ያሉትን ቀዳዳ ፖሮችን ይደፍናል ማለት ነው ለዚህ ነው ሴሌክቲቭሊ ፐርሜብል ነው የምንለው በውሃ ውስጥ የሚሟሙ ነገሮች በቀላሉ ይሄን ባይሌየር ኦፍ ፎስፎሊፒድ ባይሌየሩን ማለፍ አይችሉም ሶ ይሄንን ባይሌየር በምናይበት ሰዓት ሊፒድ ሞለኪውልስ ኮል ፕራይመሪሊ ፎስፎሊፒዱን ስናይ ፖላር ፎስፌት ለሄዳሉ እና ሶሉብል ኢን ዋተር ሲ ኦር ሃይድሮፊሊክ ብለን እንጠራዋለን ሄድ ፓርቱን ሃይድሮፊሊክ ነው ብለን በደነን ፖላር ፓርቱ ወይንም ዘ ቴል ፓርት ወይንም ዘ ፋቲ አሲድ ፓርቱ ፋቲ አሲድ ቼኑም ተብሎታ ሃይድሮፎቢክ ነው ፎቢያ አለበት ብያቸዋለሁ ፎቢያ ፎር ዋተር አንድ ዋተር ሶሉብል ሳብስታንስ ለዚህ በውሃ ውስጥ የሚሟሙ ነገሮች ሌላ መንገድ ሌላ አማራጭ ይፈልጋሉ ማለት ነው ሴል ሜምብሬንን ለማለፍ ለምን ምክንያቱም ደብል ሌየሩ በተለይ የተሰራ ከፎስፎሊፒድ ነው ፎስፎሊፒዱ ደግሞ በባህሪው በተለይ ቴል ፓርት ፎስፎሊፒዱ ውሃን ይፈራል ስለዚህ ውሃና በውሃ ውስጥ የሚሟሙ ነገሮች ሲመጡበት ሽሪንክ ያደርጋል ማለት ነው ሽሪንክ ካደረገ ማለት ደግሞ በላዩ ላይ ያሉት ቀዳዳዎች ውሃን አያሳልፉ ማለት ነው so those water soluble substances use different mechanism to cross the membrane ማለት ነው ስለዚህ እነዚህ በውሃ ውስጥ የሚሟሙ ነገሮች ለምሳሌ ሶዲየም ክሎራይድ ግሉኮዝ አሚኖ አሲድ እነዚህን በተወስዷቸው ሴል ሜምብሬንን ክሮስ ለማድረግ ሌላ አማራጭ ይፈልጋሉ እንደ ካርቦን ዳይኦክሳይድ በቀላሉ ዲፊውዝ አድርጎ መሄድ አይችሉም ለዚህ ነው ብዙ ጊዜ ለምሳሌ ሃይ ስኩል ኬሚስትሪ የምታስታውሱ እንደሆነ ሶዲየም ቻናል ፖታሺየም ቻናል ግሉኮዝ ቻናል ምንለው ለምንድን ነው ምክንያቱም እነዚህ ነገሮች ወተር ሶሉብል ስለሆኑ ይሄ ሴል ሜምብሬን አያሳልፋቸውም ሶ እሱን ለማለፍ የራሳቸው የሆነ ቻናል አላቸው ማለት ነው ሶዲየም ቻናል through it ሶዲየም ክሮስ ሴል ሜምብሬን ማለት ነው ክሎራይድ ቻናል ስንል the channel through it ክሎራይድ pass through the cell membrane ማለት ነው so why because of what the tail part of phospholipid ይሄ የቴል ፓርት ኦፍ ፎስፎሊፒድ በውሃ ውስጥ የሚሟሙ ነገሮችን ስለማያሳልፍ እሱን ለማለፍ የሚጠቀሙበት አጋጣሚ መንገድ ነው ማለት ነው so the physical orientation of lipid bilayer structure in that hydrophilic end of the lipid molecules line up facing you see ቀደም እንዳልኳችሁ head part line up facing the intracellular fluid and extracellular ወደ ላይና ወርታች ነው ሄድ ፓርታቸው ኤክስትራሴሉላር ፓርቱ ላይ ኤክስፖዝድ ነው ኦር ኢንትራሴሉላር ፓርት ኦፍ ዘ ሴል ማለት ነው ስለዚህ ኢንትራሴሉላር ፍሉድ እና ኤክስትራሴሉላር ፍሉድ ጋር ኮሚኒኬት የሚያደርገው the head part of phospholipid whereas the tail part of phospholipid ሲታይ ግን face to each other ቴል ፓርቱ ወይንም ይሄ ሃይድሮፎቢክ ፓርቱ ቀደም እንዳየነው ፊገሩ ላይ እርስ በርሳቸው ፊት ለፊት ሲታዩ እነዛ ወደ አንድ ወደ ኢንትራሴሉላር ሌላኛው ወደ ኤክስትራሴሉላር ፍሉድ ኮምፓርትመንት ጋር ነው ኮሚኒኬት የሚያደርጉት ሶ ይሄ አንዷን ገንጥለን ብናወጣ ማለት ነው አንዷን የፎስፎሊፒድ ባይሌየሩን ገንጥለን ብናወጣ
ሁለት ፓርቶች አሉ ቅድም እንዳልኳችሁ this is the head part and this is the tail part so the head ፓርቱን በምናይበት ሰዓት ሃይድሮፊሊክ ነው ብያችኋለሁ head ፓርቱ ሃይድሮፊሊክ ነው but the tail part is hydrophobic you see tail ፓርቱ ሃይድሮፎቢያ አለበት ውሃና በውስጥ የሚሆኑ ነገሮች በቀላሉ ክሮስ አያደርጉትም ይሄንን tail part of phospholipid ማለት so this tail part of phospholipid እንዲህ አይነት ባህሪ ስላለበት those water soluble substance cannot easily pass through the cell membrane like ions glucose urea and others በቀላሉ ሴል ሜምብሬንን ክሮስ አያደርጉም ለምን ቢባል ምክንያቱም because of the tail part of phospholipid and it is hydrophobic ማለት naturally hydrophobic ስለሆነ ማለት on the other hand fast soluble substances ግን ለምሳሌ ካርቦን ዳይኦክሳይድ የምትወስዱ አልኮሆል እና certain drugs እነዚህ ድራጎች በቀላሉ ክሮስ ማድረግ ይችላሉ ሜምብሬኑን ለምን ሲባል ምክንያቱም they are lipid soluble ሊፒድ ሶሉብል ስለሆኑ ያም ባይሌየሩም ከሊፒድ ስለሆነ በተለይ የተሰራው በሊፒድ ሶሉብል የሚሆኑ ነገሮችን ሲያሳልፍ ውሃ ውስጥ የሚማሙ ነገሮችን ግን because of the tail part of phospholipid አያሳልፍም ለዚህ ነው ሴል ሜምብሬን selectively permeable ነው የምንለው ሴሌክት ያደርጋል ማንን ነው የሚመርጠው those lipid soluble substance በቀላሉ ሲያልፉበት ወተር ሶሉብሎቹ ግን አያልፉበትም ሌላኛው ፎስፎሊፒዱ አንዳንድ ስፓይኖሊፒዶች አሉ ስፓይኖሊፒድ እና ፎስፎሊፒድ በተለይ የሚለዩ ፋቲ አሲድ ቴሉ ኦልሞስት አንድ አይነት ነው ግን በዚር ሄድ ሜቢ አይዘር ፎስፎሊፒድ ሊሆን ይችላል ግላይኮሊፒድ ሊሆን ይችላል ማለት ነው በዚህ የተነሳ ስፓይኖሊፒድ አንዳንዶቹ ሶ ስፓይኖሊፒድ ሳር ስላይትሊ ሎንገር ዛን ፎስፎሊፒድ ነው ሶ ይሄ ነው በተለይ ስፓይኖሊፒድ አዘርዋይስ ኮመንሊ ፎስፎሊፒዶች አሉ ብለን ወስዳለን ፋንክሽናቸውን ቅድም እንዳልኳቸው ፕሮቴክሽን ፍሮም ሃርምፉል ኢንቫይሮንመንታል ፋክተር ሲግናል ትራንስሚሽን አድሄሽን ሳይት ኦፍ ኤክስትራሴሉላር ፕሮቲንስ ብላብላ እናያቸዋለን ወደ በኋላ በተለይ ጀነራል ፋንክሽኑን ማለት ነው ሶ ሁለተኛው የዚህ የሊፒድ ፓርት ኦፍ ሴል ሜምብሬን ስናይ ኮሌስትሮል ስለዚህ ኮሌስትሮል በምናይበት ሰዓት ዲስ ኮሌስትሮል ሞሌኩሎች ሞስትሊ ሃይድሮፎቢክ ነው you see and insert themselves between the hydrophilic head of the phospholipid ስለዚህ የዚህ የኮሌስትሮል ትልቁ ጥቅም በዚህ በቱ ሄድ ፓርት ኦፍ ፎስፎሊፒድ መካከል ይገባና ዞስ ወተር ሶሉብል የሆኑ ነገሮች በቀላሉ ሜምብሬን እንለፍ ብሎ ሲታገሉ እንዳያልፉ ለመከልከል ማለት ስለዚህ በሁለት between hydrophilic head of the phospholipid መካከል ይገኝና ፕሮቴክት ያደርጋል ማለት ነው ውሃ ውስጥ የሚያሙ ነገሮች እንዳያልፉ ኮሌስትሮል help to make membrane impermeable to small water soluble molecules ማለት እነዚህ በጣም ትንንሽ ሆነ water soluble molecules በዚህ በጣም በፖሩ ስር እንለፍ ብሎ ሊታገሉ ይችላሉ ነው ብሎ የሚከለክላቸው ማለት ነው ኮሌስትሮል so this is the importance of lipid part of the cell membrane ማለት ነው ሁለት ኮሌስትሮል you see በሁለት head part of ፎስፎሊፒድ መካከሉ ይሰገሰግና ትንንሽ ወተር ሶሉብል የሆኑ ነገሮች እንለፍ ብሎ ሲሉ ኖ ብሎ ከሚከለክላቸው ነገሮች አንዱና ዋነኛው ኮሌስትሮል ሁለተኛው it give flexibility for the membrane membrane ስናይ ይሄ ሴል membrane is not somewhat rigid structure that surround the animal cell ይሄ በጣም rigid structure አይደለም ሴል membrane በባህሪው ሲታይ ማለት ነው flexible ነው ያንን ፍሌክሲቢሊቲ ደግሞ ያጎናጸፈው ማን ነው ተብሎ ይታሰባል ይሄ ኮሌስትሮል ፓርት ኦፍ ዘ ሴል ሜምብሬን ፍሌክ ለምሳሌ ሬድ ብለድ ሴል ወሰዱ ጥሩ ምሳሌ ይሆናል ሶ ሬድ ብለድ ሴል አንዳንድ ጊዜ ሲታይ በጣም በጠባብ ካፒላሪ ስር ያልፋል ምክንያቱም የካፒላሪ ዲያሜትር ከሬድ ብለድ ሴል ዲያሜትር አንሶ ይገኛል በእኛ ሰውነት አንዳንድ ቦታዎች ላይ 1 to 5 ማይክሮሜትር ዲያሜትር ነው የካፒላሪዎቹ ዲያሜትር ሲታይ በሬድ ብለድ ሴል ማቹር ሬድ ብለድ ሴልን ስናይ 7.5 ማይክሮሜትር ዲያሜትር ነው እዚህ የሬድ ብለድ ሴሉ ዲያሜትር ከካፒላሪው ዲያሜትር በጣም የተለቀ ነው ስለዚህ ማለፍ አይችልም ነበር ግን ይሄ ሬድ ብለድ ሴል ቤንድ እና ትዊስት ያደርጋል በዚህ በጣም በጠባብ ካፒላሪ ስር ለማለፍ ማለት ነው ያን ፍሌክሲብል እንዲሆን ያስቻለው ሴል ሜምብሬኑ ሪጂድ ቢሆን በቀላሉ መተጣጠፍ አይችልም ነበር ሬድ ብለድ ሴል ስለዚህ በጠባብ ካፒላሪዎች ውስጥ ሊያልፍ አይችልም ነበር ማለት ነው ሶ ምን ለማለት ተፈልጌ ነው በአጠቃላይ ሴል ሜምብሬን ስናይ it's not somewhat rigid structure that surround the animal cell it is flexible ነው ማለት ነው flexible ሆኗል ስለዚህ ያ ፍሌክሲቢሊቲው እንዲኖረው ካስቻላት ነገሮች አንዱ ማለት ነው ኮሌስትሮል ቀደም እንዳልኳችሁ ኮሌስትሮል አንዱ ኢምፖርታንሱ በትንሽ ወተር ሶሉብል የሆኑ ነገሮች በዚህ በፖሩ በሁለት ሄድ ፓርት ኦፍ ፎስፎሊፒድ መካከል ዘልቀው እንዳይሄዱ ይከላከላል ሁለተኛው ኢምፖርታንስ ደግሞ ሴል ሜምብሬኑ ፍሌክሲብል እንዲሆን አስችሎታል so this is the main importance of lipid part of the cell membrane ማለት ነው ሁለተኛው ሜምብሬን ፕሮቲን ብለን የምንጠራው ነው ሁለተኛው the membrane protein 55% of the cell membrane is made from membrane protein so let's see about the membrane protein so ይሄ membrane protein ስናይ ሁለት አይነት membrane proteins አሉ the integral and peripheral
ኢንቴግራል ፕሮቲን እና ፐሪፈራል ፕሮቲን ወይም ኢንቴግራል ሜምብሬን ፕሮቲን እና ፐሪፈራል ሜምብሬን ፕሮቲን ተብሎ ለሁለት ይከፈላል። firmly based on ይሄንን according to whether they are firmly embedded in the membrane. you see ኢንቴግራሉ it's embedded in the membrane, cell membrane. ፐሪፈራሉን ስናይ ግን on either side of the cell membrane እናገኘዋለን። so integral protein you see extend into or through the lipid bilayer ነው። ይሄ extend ያደርጋል through the bilayer of the membrane ማለት ነው ኢንቴግራል ፕሮቲን። sometimes ይሄ ኢንቴግራል ፕሮቲን ብዙ ጊዜ ሜምብሬኑን ወደ ውስጥ ሊሄድ በዛት ትራንስሜምብሬን ፕሮቲን እንለዋለን። ትራንስሜምብሬን ፕሮቲን ብለን እንጠራለን። ስለዚህ this integral protein is too difficult to detach the integral protein from the cell membrane. ስለዚህ ዲስቶርት አድርገን ነው ሜምብሬኑን አበላሽተን ነው ካልሆነ በቀላሉ ዲታች ማድረግ ይከብደናል ኢንቴግራል ፕሮቲን። ለምን? because this integral protein are embedded through the bilayer ማለት ነው። so this transmembrane protein spans the entire lipid bilayer and protrude into both cytosol and extracellular fluid. ወደ cytosol the liquid part of the intracellular fluid ሁለት ነገሮች አሉ። cytoplasm ስንል the liquid part the fluid part አለ cytosol እና ኦርጋኔሎች አሉ። cytosol እና extracellular protrude ስለሚያደርግ ማለት ነው። ስለዚህ ኢንቴግራል ፕሮቲን ብዙ ጊዜ ክሮስ ወደ ላይ ወደ ውስጥ ያደረገ ሲሄድ ትራንስሜምብሬን ፕሮቲን ተብሎ ይጠራል። በዚህ የተነሳ ነው አንዳንዶቹ ይሄን ኢንቴግራል ፕሮቲኑን ምን ብለው ይጠሩታል? it's like amphiphasic ነው። so if you integral proteins are attached to one side of the bilayer by covalent bond to fatty acid አንዳንዶቹ ግን ኢንቴግራል ፕሮቲን አንዱ ሳይድ ላይ ሊታዩ ይችላሉ አልፎ አልፎም ቢሆን። በዚህ የተነሳ በአጠቃላይ ኢንቴግራል ፕሮቲን ስናይ አምፒፋቲክ ነው። ደብል ካራክተሪስቲክ አለው ውሃው ጋር ሊፒዱ ጋር ስለሚገናኝ ማለት ነው። ቴል ፓርቱንም ያገኛል ሄድ ፓርቱንም ያገኛል the integral protein ብለን የምንጠራው ማለት ነው። ለዚህ ነው አምፒፋቲክ ደብል ካራክተሪስቲክ ስላለው። but the peripheral protein በምናይበት ሰዓት not as firmly embedded in the membrane. you see peripheralun ስናይ ግን not firmly embedded in the membrane. it's found on either side of the cell membrane attached to the polar head of the membrane lipid polar part or head part or the integral portion of the inner or outer surface of the membrane ይገኛል። ይሄ either inner or outer surface of the membrane ይገኛል። ማን? the peripheral። ይሄ polar head membrane ጋር ስለዚህ ማንኛው የፐሪፈራል ፕሮቲን on either side of the cell membrane እናገኘዋለን። so let's see so what's the function of this membrane protein? so ይሄ membrane protein one importance of membrane protein it acts as a channel pore or hole through it water soluble ion cross the cell membrane. ስለዚህ እንደ ቻናል እንደ ትቦ ያገለግላል። እነዚህ በውሃ ውስጥ የሚማሙ ነገሮች ሴል ሜምብሬን ቅድም እንዳልኳችሁ በተለይ the tail part of phospholipid is hydrophobic ፎቢያ አለበት ተባብለናል። ስለዚህ በውሃ ውስጥ የሚማሙ ነገሮች በቀላሉ ስለማያልፉበት እነዛ በውሃ ውስጥ የሚማሙ ነገሮች ሴል ሜምብሬን እንዴት ክሮስ ያደርጋሉ ሲባል አንዱ ሜካኒዝም the membrane protein form a channel for water soluble substance። ለምሳሌ ሶዲየም ክሎራይድ ሶዲየም ቻናል ክሎራይድ ቻናል ቅድም እንዳልኳችሁ እነዚህ ቻናሎች ማን በእነዚህ ቻናል ውስጥ በሶዲየም ቻናል ውስጥ ሶዲየም ክሮስ ያደርጋል ሜምብሬን። ለምን? ምክንያቱም አያሳልፈውማ ሶዲየምን ቀጥታ በሴል ሜምብሬን ውስጥ ማለፍ ስለማይችል በሶዲየም ቻናል ውስጥ ያልፋል። so most ion channels are selective። ያ ማለት ሶዲየም ቻናል የሚያሳልፍ ሶዲየምን ያሳልፋል፣ ክሎራይድ ቻናል and allow only single type of ion pass through። you see ይሄ ነው አይን ፊገር እንደምታዩት ይሄ ደብል ሌየሩ ይሄ ነው። ከላይ ሄድ ፓርት አለ ከላይ እዚህ ጋርም ሄድ ፓርቱ ቅድም እንዳልኳችሁ ሄድ ፓርቱ አንዱ ወደ ኤክስትራሴሉላር ሌላ ደግሞ ኢንትራሴሉላር ፍሉዱ ጋር ነው ኤክስፖዝድ የሆኑት። ግን ቴል ፓርታቸው እርስ በርስ ናቸው ፌስ ቱ ኢች አዘር ያለው ለዚህ ነው። ሲ ይሄ የዚህኛው ፎስፎሊፒድ ቴል ፓርት ይሄ ደግሞ የዚህኛው ፎስፎሊፒድ ቴል ፓርት። ስለዚህ ይሄ ደብል ሌየር በቀላሉ ውሃ ውስጥ የሚማሙ ነገሮችን ስለማያሳልፍ በውሃ ውስጥ የሚማሙ ነገሮች ይሄንን ሜምብሬን ለማለፍ በሴል ሜምብሬኑ ፎስፎሊፒድ ባይሌየሩ ስር የተሰገሰጉ ሜምብራነስ ፕሮቲኖች አሉ። የዚህ ሜምብራነስ ፕሮቲን አንዱ ጥቅም ኢታክታሴ ቻናል ይሄ ሶዲየም ቻናል ለምሳሌ ቢሆን በዚህ ውስጥ ሶዲየም ሴል ሜምብሬኑ ሳይሰማ ሳያቅ ሜምብሬኑ ክሮስ ያደርጋል ማለት ነው። so this is the importance of membrane protein ኢታክታሴ ቻናል ያለው ለዚህ ነው። በዚህ ሶዲየም ቻናል ሶዲየም ክሮስ ያደርጋል፣ ፖታሺየም ቻናል ውስጥ ፖታሺየም ክሮስ ያደርጋል ሴል ሜምብሬኑና አይዘር ወደ ውስጥ ይገባል ኦር ወደ ውጭ ይወጣል ማለት ነው። so this is the importance of membrane the integral protein ብለን በተለይ የምንጠራው ኢንቴግራል ፕሮቲኑ አየን ቻናልን ፎርም ያደርጋል። በዚህ አየን ቻናል ውስጥ most plasma membrane includes specific channel for several common ions ማለት። ስለዚህ እነዚህ በዚህ የተነሳ አንዱ የሜምብሬን ፕሮቲን እንደ ቻናል እንደ ፖር ያገለግላል።
ሶ ሌላኛው አክት አስ ኤ ካሪየር ይሄ መምብሬን ፕሮቲን እንደ ካሪየር የሚያገለግል እንደ ተሸክሞ የሚያሳልፋቸው አሉ። ኢንቴግራል ፕሮቲኑ እንደ አየን ቻናል ያገለግላል ስንል ኦፕን ነው። ይሄ እንደምታዩት እዚህ ጋር አየን ቻናሉ ከላይ እስከታች ክፍት ነው። በዛ ውስጥ እንዲገቡ ይፈቀዳል። ሜቢ አንዳንዶቹ ጌትድ ሊሆኑ ይችላል፣ መቆጣጠሪያ ያላቸው ቻናሎች ሊኖሩ ይችላሉ። አንዳንዶቹ ደግሞ ኦፕን የሆኑ ዝም ብሎ መግባትና መውጣት የሚችሉበት ቻናሎች ሊኖሩ ይችላሉ። ይሄንን ካሪየር ፕሮቲን ስናይ ግን መምብሬን ፕሮቲን አክት አስ ኤ ካሪየር ነው። እንደ ካሪየር ያገለግል ተሸክሙ የሚያሳልፋቸው አሉ። ሙሉ በሙሉ እንደ አየን ቻናሉ ኦፕን ሳይሆኑ ከስር ወይንም ከላይ ዝግ ሆነው ዋንስ ከገቡ በኋላ ስትራክቸራል ቼንጅ በመፍጠር አዮኖቹ ወይንም እነዚህ ሌሎቹ ሳብስታንሶቹ እንዲያልፉ ያደርጋሉ። ሶ ይሄ ሴሌክቲቭሊ ሙቪንግ ፖላር ሳብስታንስ ኦር አየን ፍሮም ዋን ሳይድ ኦፍ ዘ ሜምብሬን ኢንቱ ዘ አዘር። እስኪ ዲያግራሙን እያየን አክት አስ ኤ ትራንስፖርተር ነው። የሁለቱ ፊገር ልዩነት ይሄ አየን ቻናል ነው። ሜቢ መቆጣጠሪያ ጌት ሊሆን ይችላል፣ ነን ጌት ሊሆን ይችላል። እዚህ ጋር ስመጡ ግን ካሪየር ፕሮቲን ነው። ይሄ ዋንስ አየኑ የሚያልፈው ነገር ካሪየር ፕሮቲኑ ጋር ከተጣበቀ በኋላ there is a conformational change። አሁን ሲቀበል ከላይ ክፍት ነበር፣ ከስር ግን እንደምታዩት ዝግ ነው። ወደ ውስጥ ለማስገባት ስለሆነ የፈለገው ከላይ ዘጋና ዜን there is a conformational change። ለዚህ ነው ይሄንን ካሪየር ፕሮቲን ከአየን ቻናል ለየት የሚያደርገው ማለት ነው። ምኑ ለየት የሚያደርገው there is a conformational change to transport the ions through the membrane። ከላይ ክፍት ነበር፣ ከስር ዝግ ነው። ለማሳለፍ ከላይ ዘጋና ዋንስ ከተጣበቀ በኋላ ስፔሲፊክ ቦታው ላይ ከተጣበቀ በኋላ ወደ ውስጥ ያስገባዋል። ሶ ይህን አይነት ትራንስፖርት ሜካኒዝም through the carrier protein። ለዚህ ለምሳሌ ግሉኮዝን በዚህ አይነት መንገድ ሊያሳልፍ ይችላል። አሚኖ አሲድን በዚህ አይነት መንገድ ያሳልፋል። ሶ ይሄ ሌላኛው የመምብሬን ፕሮቲን ጥቅም ነው። ኢት አክታስ ካሪየር ብለን ያለው ማለት ነው። ሶ ሌላኛው የመምብሬን ፕሮቲን ጥቅም ኢንቴግራል ፕሮቲኖች ሌላ አክታስ ሪሴፕተር እንደ ሪሴፕተርም ያገለግላሉ። እነዚህ ሪሴፕተሮች ለምሳሌ ወተር ሶሉብል የሆኑ ኬሚካሎች ሊኖሩ ይችላሉ። ወተር ሶሉብል ሆርሞኖች ሊሆኑ ይችላሉ። ወተር ሶሉብል ሆርሞኖች በቀላሉ ሴል መምብሬን ክሮስ ማድረግ ይችላሉ? አይችሉም። ሶ ዞስ ወተር ሶሉብል ሰብስታንስ ባይንድ ዊዝ ስፔሲፊክ ሪሴፕተር። ለምሳሌ ይሄ እንደሚላችሁ ለምሳሌ ኤዲኤች አንታይ ዳዩራቲክ ሆርሞን አለ። ከፖስቴሪየር ፒቱይተሪያችን ተለቆ በብለድ አማካይነት ሌት ዲስታል ቲዩብ ላይ እና ኮሌክቲንግ ዳክት ላይ መጥቶ የኪድኒያችን አካል ናቸው፣ እዛ ላይ አክት ያደርጋሉ። ስለዚህ በዩሪን መልክ ሊወጣ የነበረ ውሃ ሰውነታችን የሚፈልገው ከሆነ ያ ሆርሞን እየገሰገሰ እዛ ቦታ ላይ ይመጣና ከዛ በኋላ ከሪሴፕተሩ ጋር ይጣበቃል። ዘ ባይንዲንግ ኦፍ ሆርሞን ዊዝ ሪሴፕተር አክቲቬት ዘ ወተር ቻናል፣ ውሃው ወደ ኋላ እንዲመለስ በዩሪን መልክ እንዳይወጣ ይከላከላል። This is the importance of the membrane protein. It acts as receptor. ሊጋንድ ባይንድ ያደርጋል። ሆርሞኑ ይመጣል፣ ይጣበቃል። ስለዚህ በሆርሞኑ ከሪሴፕተሩ ጋር በመጣበቁ የተነሳ ስራውን ይሰራል ማለት ነው። ስለዚህ ነው እነዚህ ሌላኛው የመምብሬን ፕሮቲን ጥቅም it acts as receptor። ለምሳሌ ኢንሱሊን ሪሴፕተር ኦን ሰርፌስ ኦፍ ሴል ኢንሱሊን ወተር ሶሉብል ስለሆነ በቀላሉ ወደ ውስጥ ሴል መምብሬኑን ክሮስ ማድረግ አይችልም። ስለዚህ ኢንሱሊንን የሚቀበል ሪሴፕተር ከሴል መምብሬኑ በላይ ወጥቶ ይገኛል ማለት ነው። ስለዚህ እዛ ጋር መጥቶ ኢንሱሊን ይጣበቃል፣ ውስጥ ታርጌት ሴሉ ስራውን እንዲሰራ ያደርጋል ማለት ነው። this is the importance of membrane protein. it acts እንደ ሪሴፕተርም ያገለግላል። ፈርስት ሜሴንጀር አለ። ለምሳሌ ፈርስት ሜሴንጀር ብለን የምንጠራው እዚህ ጋር ሆርሞኑ ሊሆን ይችላል። ከፒቱይተሪ ግላንዳችን የወጣ ኤዲኤችን ቅድም እንዳልኳቸው ብትወስዱ ኤዲኤቹ ከፖስቴሪየር ፒቱይተሪ ወጥቶ ውሃው ሪአብዞርብ እንዲደረግ ፈልጓል። ማን ላይ? ሌት ዲስታል ቲዩብ ላይ እና ኮሌክቲንግ ዳክት ላይ መቶ ግን ሌት ዲስታል ቲዩብ ላይ እና ኮሌክቲንግ ዳክት ላይ ያለው ሴል መምብሬን ማንን አያሳልፍም? ኤዲኤችን አያሳልፍም። ምክንያቱም ኤዲኤች ወተር ሶሉብል ስለሆነ የኤዲኤችን ስራ ወክሎ ውስጥ የሚሰሩ ሰከንድ ሜሴንጀሮች አሉ፣ ሁለተኛ መልእክተኞች አሉ። የመጀመሪያው መልእክት ግን የሚቀበል እናለ ሴል መምብሬን ላይ ሪሴፕተር አለ። ያ ሪሴፕተር ምንድነው? መምብሬነስ ፕሮቲን። ስለዚህ የመጀመሪያው መልእክተኛ ተቀብሎ ውስጥ ስራውን ሰከንድ ሜሴንጀሮች ስራውን ይሰራሉታል ማለት ነው። this is the importance of membrane protein. it acts as receptor ብለን እንጠራው። ሌላኛው ፕሮቲን አር ኢንዛይም፣ እንደ ኢንዛይም ያገለግላል መምብሬን ፕሮቲኖች። ለዚህ ጥሩ ምሳሌ አዴናይል ሳይክለስ ናት፣ መምብሬነስ ኢንዛይም ብለን የምንጠራው እንደ ፋሲሊቴት ለማድረግ ማለት ነው። ውስጥ ያሉትን it catalyze the specific chemical reaction at the inside or outside surface of the cell። ለዚህ ጥሩ ምሳሌ አዴናይል ሳይክለስ the binding of አዴናይል ሳይክለስ ዋንስ በዚህ ሆርሞኑ ከሪሴፕተሩ ጋር ከላይ ፈርስት ሜሴንጀሩ ባይንድ ካደረገ በኋላ ሰከንድ ሜሴንጀሮች አክቲቬት እንዲሆኑ ያስችላል ማለት ነው። ስለዚህ ይሄ አልፋ ፓርት ኦፍ ጂ ፕሮቲን ልክ ሄዶ አዴናይል ሳይክለስ ጋር ባይንድ ሲያደርግ ሳይሉ
እንደ ኢንዛይም ያገለግላል። ሳይክሊክ ኤምፒ ፎርም ያደርጋል ብላ። ስለዚህ አዴናይል ሳይክልስ እንደዚህ ኢንዛይም ኢንቴግራል ወይም ፐሪፈራል ፕሮቲኖች እዚህ ጋር ግን እንደ ኢንዛይም አይዘር ኢንቴግራል ፕሮቲን ሊሆን ይችላል ወይም ፐሪፈራል ፕሮቲን ሊሆን ይችላል። እንደምን ያገለግላሉ? እንደ ኢንዛይም ያገለግላሉ ሴል ሜምብሬን ላይ። ስለዚህ ያን ያስፈጽማሉ ወደ ውስጥ ገብተው። ሶ ዲስ ኢዝ ዘ ኢምፖርታንስ ኦፍ ዘ ፈንክሽን ኦፍ ሜምብሬን ፕሮቲን። እንደ ኢንዛይም፣ እንደ ሪሴፕተር፣ እንደ ቻናል፣ እንደ ካሪየር ያገለግላሉ። እንደ ሊንከርም ሆኖ ያገለግላሉ። አንኮር ፕሮቲን እንደ ፕላዝማ ሜምብሬን ናይበሪንግ ሴል አንዱ ሴል ከአብሮ ካለው ሴል ጋር እንዲገናኙ ያደርጋል። እንደ አንኮር አታች ያደርጋሉ። ሁለቱም ኢንቴግራል ፐሪፈራል ፕሮቲን አንኮር ፊላመንትስ ኢንሳይድ ኤንድ አውትሳይድ ዘ ፕላዝማ ሜምብሬን ፕሮቫይዲንግ ስትራክቸራል ስቴቢሊቲ። ሴል ሜምብሬን ሳይ ምንም እንኳን ፍሌክሲብል ቢሆንም ስትራክቸራል ስቴቢሊቲውን ግን የጠበቀ ነው። ስትራክቸራል ስቴቢሊቲውን የጠበቀ ነው። ስለዚህ ያ ስትራክቸራል ስቴቢሊቲ ስቴብል እንዲሆን የሚያደርገው ሜምብሬን ፕሮቲኖቹ ናቸው ማለት ነው። ስለዚህ አናዘር ኢምፖርታንስ ኦፍ ኢት አክት አስ ኤ ሊንከር፣ እንደ ሊንከርም ሰርቫስ ሊንከር ማለት ነው። ስለዚህ ኢምፖርታንስ ኦፍ ሜምብሬን ፕሮቲን በይሄ እዚህ ላይ እንደ ሊንከር ኢንቴግራሉ ፐሪፈራል ፕሮቲኑም ያገለግላል። ዘአዘር ኢምፖርታንስ ሲታይ ሰርቫስ ሴል አይደንቲቲ ማርከር። ይሄ ግላይኮፕሮቲን ብለን የምንጠራቸው ነው። በተለይ ግላይኮፕሮቲን ነው ግላይኮጂን ፕሮቲንስ ካርቦሃይድሬት ከፕሮቲን ጋር ባይንድ በሚያደርግበት ሰዓት ግላይኮፕሮቲን ፎርም ያደርጋል። ሶ ዲስ ግላይኮፕሮቲን ይሄ ግላይኮፕሮቲን ሴል አይደንቲቲ ማርከር የራሱን ሴል ከፎሪን ሴል እንዲለይ ያስችለዋል። የራሱን ሴል ከፎሪን ሴል ፎሪን አንቲጂን ወደ ሰውነታችን ለምሳሌ ሬድ ብለድ ሴልን ወስዶ አሁንም በድጋሚ ሬድ ብለድ ሴል ሜምብሬን ላይ ሴል ሜምብሬኑ ላይ ምን አለ? ሰርፌስ አንቲጂን አለ። ስለዚህ ያ ፎሪን አንቲጂን በሚገባበት ሰዓት በቀላሉ አይደንቲፋይ ያደርጋል ማለት ነው። ዘይን ሰውነታችን ሪአክት ቦዲ ኢሚዩን ሲስተማችን ሪስፖንድ እንዲያደርግ ለዛ ፎሪን አንቲጂን ያስችለዋል። ሶ ዲስ ዘ ኢምፖርታንስ ኦፍ ሜምብሬን ፕሮቲን ሴል አይደንቲቲ ማርከር ነው። የራሱን ሴል ከፎሪን ሴል ለመለየት ያገለግላል። እንደገና ደግሞ ዳይጀስት እንዳይሆን የራሱን ሴል በራሱ ዳይጀስት እንዳይሆን አታክ እንዳይደረግ ይከላከላል። so maybe enable a cell to recognize other cell of the same kind during tissue formation የራሱን the same kind of cell recognize እንዲያደርግ identify እንዲያደርግ ያገለግላል። so this is the importance of cell membrane። so ስለዚህ ሴል ሜምብሬን ላይ የሚገኙት ፕሮቲን እነዚህ ኢንቴግራሉ ፐሪፈራሉ በተወሰነ ደረጃ ያያን መተናል ማለት ነው። so this is about the importance of membrane protein። so ፐሪፈራል ፕሮቲን በአጠቃላይ ሰብሰብ አድርገን ስናይ ሰፖርት ዘ ፕላዝማ ሜምብሬን ሰፖርት ያደርጋል። ቅድም እንዳልኳችሁ አንኮር ዘ ኢንቴግራል ፕሮቲኖችን ፓርቲሲፔት ኢን ሜካኒካል አክቲቪሽን ላይ ፓርቲሲፔት ያደርጋል። ለምሳሌ ሙቪንግ ማቴሪያል ኤንድ ኦርጋኒልስ ዊዝን ዘ ሴል ሙቪንግ ቢያደርጉ ሜካኒካሊ ሰፖርት ያደርጋል። ኤንድ ኦልሶ ቼንጅ ዘ ሴል ሼፕ ዱሪንግ ሴል ዲቪዥን ኤንድ ኢን መስል ሴል ኮንትራክት በሚያደርጉበት ሰዓት ሼፕ ቼንጅ እንዲያደርጉ አታችንግ ሴል ቱ ዋን አናዘር ቅድም እንዳልኳችሁ ለኮሚኒኬሽን ያገለግላል። ሊንኬጅ ያገለግላል ፐሪፈራል ፕሮቲን። አዘርዋይስ ሞር እንደ ቻናል እንደ ካሪየር ግር የሚያገለግለው ማለት ነው ኢንቴግራል ፕሮቲኑ ነው ማለት ነው። ሶስተኛው ሜምብሬን ካርቦሃይድሬት ነው። ሶስተኛው ሴል ሜምብሬን ኮምፖነንት ሜምብሬን 2 ወይም 3% ይዛል። ብቻውን አይደለም። ግላይኮፕሮቲን ሊሆን ይችላል ኦር ግላይኮሊፒድ። ግላይኮፕሮቲን ፕሮቲን ፕላስ ካርቦሃይድሬት ነው። ግላይኮሊፒድ ፕሮቲን ፕላስ ካርቦሃይድሬት ፕላስ ሊፒድ ሲሆን ስለዚህ ይሄ ሁለቱ ባንድ ላይ ግላይኮካሊክስ ብለን እንጠራለን። ግላይኮካሊክስ ግላይኮሊፒድ ፕላስ ግላይኮፕሮቲን አንሶ ይሄ ግላይኮካሊክስ ብለን የምንጠራው ይሄ ግላይኮካሊክስ ቅድም እንዳልኳችሁ ግላይኮካሊክስ ሹገር ኮት ነው which is important to identify their own cell from foreign cell recognize እንዲያደርጉ እንደገና ቦዲ ኢሚዩን ሲስተማችን ሪስፖንድ እንዲያደርግ ፎሪን አንቲጂን ሲመጣ ያገለግላል። so this is the importance of carbohydrate membranous carbohydrate እንደ አንቴና ያገለግላል ይላሉ አንዳንዶቹ። ከዚህ እንደ አንቴና አገልግሎ ፎሪን ሴል ይሄ የኔ ሴል ነው ይሄ አይደለም የራሱን ሴል አይደንቲፋይ ለማድረግ ሰውነታችን ቦዲ አይደንቲፋይ ካደረገ በኋላ ሪአክት እንዲያደርግ ሰውነታችን አዲስ ነገር መጥቷል ተዘጋጅና ያገለግላሉ። so the importance of membrane protein so glycocalyx act like a molecular signature that enable cell to recognize another አዲስ ሴል ከመጣ on the base of immune response ማለት ፎሪን ሴል ነው ይሄ ሴል የኔ አይደለም ሪአክት እንዲያደርግ ሰውነታችን ያስችላል። adhere to one another አታች ለማድረግም adhere ለማድረግም ያገለግላል አንዱን ሴል ከሌላኛው ሴል and protect cell from being digested by the enzyme የራሱ ሴል ኢንዛይም ዳይጀስት እንዳይሆን ሪአክት እንዳያደርግ እንዳይቆጣ ሰውነታችን ያገለግላል ማለት ነው። and also attract a film of fluid ለምሳሌ ብለሰን በቀላሉ እዛ ፍሉድ ውስጥ እንዲሄድ እንዲንቀሳቀስ እንደሚያደርጉት እነዚህ ሜምብሬን ካርቦሃይድሬቶች ናቸው። so this is the importance of
መምብሬን። ስለዚህ በአጠቃላይ ሰብሰብ ስናደርግ ሴል መምብሬን ስናይ ከሶስት ዋና ዋና ነገሮች በተለይ ሁለት ዋና ዋና የምንለው ሊፒድ እና ፕሮቲን፣ ሶስተኛውና 2% ወይም 3% የሚይዘው ማለት ነው ካርቦሃይድሬቶች ነው። ሶ ሰመራይዝ ስናደርግ መምብሬን ፕሮቲኖችን ሰመራይዝ ስናደርግ መምብሬን ፕሮቲን ስትራክቸራሊ እና ፋንክሽናሊ፣ ስትራክቸራሊ ኢንቴግራል እና ፐሪፈራል። ኢንቴግራሉ እንዳሉ ኢት ኢምቤድድ through the lipid bilayer ነው። but peripheral on either side of the membrane ነው የሚገኘው። either extracellular external part ወይ internal part ላይ ይገኛል። ፋንክሽናሊ እነዚህን መምብሬን ፕሮቲኖችን ስናይ መምብሬን ትራንስፖርት ያገለግላሉ። ለምሳሌ ሁለት አይነት ትራንስፖርት ካሪየር ፕሮቲን አለ፣ ቻናል ፕሮቲን። ካሪየር ፕሮቲን ቀደም እንዳልኩ ቼንጅን ኮንፎርሜሽን ስትራክቸራል ቼንጅ ያካሂዳል። ካሪየር ፕሮቲን ወደ ላይ ወደታች እየተገለባበጠ ትራንስፖርት። ቻናል ፕሮቲኖችን ስናይ ግን ሁለት ናቸው። ኦፕን ቻናል አለ፣ ጌትድ ቻናል። ኦፕን ቻናል ሁልጊዜም ኦፕን፣ ለምሳሌ ፖታሺየም ሊኪ ቻናል ብለን መጣ ሁልጊዜም ኦፕን። ጌትድ ቻናሎቹ ግን ጌታ መቆጣጠሪያ ያላቸው፣ ያ መቆጣጠሪያቸው የሚከፈተው አይዘር ቮልቴጅ ዲፍረንት ሊሆን ይችላል፣ ወይንም ሜካኒካል ስቲሙላይ ሊሆን ይችላል፣ ወይንም ኬሚካል ስቲሙላይ መግቢያ በሩን ይከፍተዋል ይዘጋዋል። ያንን ነው ጌትድ ቻናል ብለን ስናል። ስትራክቸራል ፕሮቲንስ እና ሴል ጃንክሽን ላይ ሳይቶስኬለተን ሆነ ያገለግላል። አንድ ሴል ቱ ሴል ኮሚኒኬሽን ላይ ወይንም እንደ ሴል መምብሬን እንደ ሳይቶስኬለተን ምንም ኮንፍሌክሲብል ቢሆን መምብሬንስ ቦን እንደማለት ነው። መምብሬንስ ቦን ነው ያገለግላል። እንደ ኤንዛይም ያገለግላሉ፣ እንደ ሪሴፕተር ያገለግላሉ እነዚህ መምብሬን ፕሮቲን። and this is all about the function of cell membrane። በአጠቃላይ ስለ ሴል መምብሬን ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። ከወደዳችሁት ሼር ላይክ ማድረጋችሁን አትርሱ። መልካም ጊዜ። በሌላ ቶፒክስ እስክንገናኝ መልካም ቆይታ። ደህና ሁኑ። አመሰግናለሁ።